سلام أنا استلم ودي تكبراتشو يوتيوب قناة تشينغيت سبوتش إن دمنا لاتشو مخوانو ديس قناة بسلام متاتشو يال لقناة ديسكونا تشو سبسكرايب ماركا تشو تترسو بزاري فيديو أتشني من نيو سلا إنترودكشن تو فيزيولوجي سي هو يام يمن نيو كفيل سوستنيونا سكمة تشو ده سامرا تشو كويو فيديو لايك هاركا تشو مرت إن دم تودو تلقيت إنيان فيديو درما تشو تشاتش كفيل عندنا كفلولت بالفوت فيديو تشاتشني تنا زاري كفيل سوستنيالن እንዲሁም ዘ ሴም ፔጅ መሆን እንድንችል አሁን እዚሁ የተገናኛችሁን እየመጣችሁ ያላችሁ ተከታዮቻችን ካላችሁ ከስል ሊንኩን ስለምናስቀምጥላችሁ ያለፏችሁን ክሊክ አድርጋችሁ በመግባት ቪዲዮዎችን ማየት ቻላችሁ። እንዲሁም የተለያየ ኮርሶችን ከፈለጋችሁ አልዛ አካዳሚክስ ሚለውን ክሊክ አድርጋችሁ ገብታችሁ ቪዲዮ ሚለው ሴክሽን ላይ ከ510 በላይ ቪዲዮዎች ይገኛሉ በከረንትሊ። ስለዚህ ያን ማየትም ሼር ማድረግም ቻላችሁ ማለት ነው። ዛሬ ደግሞ ካቆምነበት እንጀምራለን። በተመታተሉ በባለፈው ስለ ክፍል 2 ላይ ቦዲ ፍሉድን ጀምረን ነበር የተለያየ ነው። እንግዲህ ሂውማን ቦዲ ፍሉድ አንድ አደልት ሂውማን ቦዲ ወይቱ እንግዲህ 60% የሚሆነው ዋተር ነው፣ 18% የሚሆነው ፕሮቲን ነው፣ 15% የሚሆነው ፋት፣ 7% ሚነራል ነው ማለት ነው። ስለዚህ ቶታል ቦዲ ዌት ያንስ እንግዲህ 60% ከሆነ ቦዲ ፍሉድ ነው ደግሞ ዋተር እና ዲዞልቭድ ሰብስታንስ ከሆነ ቶታል ቦዲ ዋተር ኢን 70 ኪሎግራም አደልት አቨሬጅ ማን ኢዝ 42 ሊትር ካለው እንግዲህ 42 ሊትሩ በ70 ኪሎግራም አብራብሮት ካለ ውሃ ደግሞ 60% ነው ይዛል ማለት ነው። ስለዚህ ስለዚህ ይሄ 42 ሊትር ፍሉድ በሁለት ኮምፓርትመንት ከፍለዋለን። ኢንትራ ሴሩራል እና ኤክስትራ ሴሩራል ብለን በሁለት ከፍለዋለን። ኢንትራ ስንል ዊዝን ዘ ሲል ነው፣ ኤክስትራ ሴሩራል ፍሉድ ደግሞ አውትሳይድ ዘ ሲል ያለ ፍሉድ ለን ቦሊቲን ከፍለዋለን። ስለዚህ ከፍተኛ ፍሉድ ያዘው ዊዝን ዘ ሲል ያለው ፍሉድ ነው። ኢንትራሴሩራል ፍሉድ ኮምፓርትመንት ምን ነው? ኢንሳይድ ዘ ሲል ያለ ሲሆን 28 ሊትር ይዟል ወይም በሌላ አባባል 2/3 ኦፍ ቶታል ቦዲ ዌት ይዟል። 2/3 ሲባዛ በ60 ብታደርጉት 28 ሊትር ይመጣል ማለት ነው። ስለዚህ የ 28 ሊትሩን ይዟል ኢንትራሴሩራል ኮምፓርትመንት ዊዝን ዘ ሲል ውስጥ ያለ በኒኩለስ እና በፕላዝማ መካከል ያለው ፍሉድ ማለት ነው። ኤክስትራሴሉላር ፍሉድ ኮምፓርትመንት ነው ደግሞ አውትሳይድ ዘ ሴል ያለ ሲሆን አውትሳይድ ዘ ሴል ያለ ሲሆን 14 ሊትር ፍሉድ ይዟል። ይሄ ደግሞ 1/3 ኦፍ ቶታል ቦዲ ዌት ሲሆን እንግዲህ 60% በ1/3 ብናባዛው 14 ሊትር ይመጣል ማለት ነው። ስለዚህ ብዙ አንዳንድ መጽሐፎች ሁለት ያደርጓቸዋል፣ ግን ስፔሻል ታይፕ ኦፍ ኤክስትራሴሉላር ፍሉድ አለ 3ኛ። ያ ማለት ትራንስ ሴሉላር ፍሉድ ይባላል። ላይክ አንዳንድ ፍሉድ ስፔሻል የሆኑ ፍሉዶች ላይክ አኪዩስ ዩመር ሰርቨር ስፓይናል ፍሉድ እና የመሳሰሉ ያዘ አለ። ስለዚህ 3 ፓርት ኦፍ ኤክስትራሴሉላር ፍሉድ እንላቸው 3 ዲቪዥኖች አሉት፣ ብለድ ፕላዝማ፣ ኢንተርስቲሻል ፍሉድ እና ትራንስሴሉላር ፍሉድ ብለን በሶስት እንከፍላቸዋለን ብለናል። ስለዚህ ብለድ ፕላዝማ ምንለው የኤክስትራሴሉላር ፍሉድ ወይም 14 ሊትሩ 1/4 ነው ብለናል። ያ ማለት 3.5 ሊትር ነው። ኢንተርስቲሻል ፍሉድ ደግሞ ኤክስትራ ሴራል ፍሉድን 3/4 ነው። ስለዚህ 3/4 ሲባዛ በ14 እናደርገው 10.5 ሊትር ይመጣል ማለት ነው። እነዚህ ለ42 ለ42 ነው፣ የኛው ደግሞ ለ14 ይሆናል ማለት ነው። ስለዚህ ይሄን ይመስላል ማለት ነው ክላሲፊኬሽናቸው። ስለዚህ 70 ኪሎ ግራም ማን ቢኖር 60% ወይም 42 ሊትሩ ውሃ ነው፣ 40% ወይ 28% ደግሞ ነን ዋተር ነው። from this 28 intracellular fluid ነው፣ 14 ሊትር ደግሞ extracellular fluid ነው። from this 10.5 extravascular fluid ነው። ያ ማለት interstitial fluid ማለት ነው። ይሄኛው 3.5 ሊትር ደግሞ intravascular fluid ነው። ያ ማለት blood plasma ወይ blood እንደማለት ነው። so 1 liter of extra fluid raises weights of 1 kg so ትናንት እዚህ ጋር ነበር ያየው እዚህ ጋር 3 እና 10.5 ማን 11 የሚታያችሁ የሌላ መጽሐፍ የመጣ ስለሆነ ነው። እዚህ ጋር ተስተካክሏል 3.5 ሊትር ነው ብለድ ፕላዝማ፣ የኛው ደግሞ ኢንተርስቲሻል ፍሉድ ደግሞ 10.5 ሊትር ነው። ስለዚህ አሁን ይዩት እዚህ ጋር ካፒለሪ አለ፣ በዚህ ካፒለሪ ውስጥ ደም አለ፣ ብለድ ፕላዝማ አለ። ከዛ ከካፒለሪ ውጭ ዝም ብሎ ቦታ አለ፣ ክፍት ቦታ። እዛ ሴሎች አሉ፣ እነዚህ ሴሎች አሉ። ስለዚህ አሁን ይሄ ሴል አለ፣ እቺ ኒኩለስ ነች። በኒኩለስ እና በሴል መምሪያ መካከል ያለ ክፍት ቦታ ሳይቶፕላዝም ይባላል። ይሄ ሳይቶፕላዝም ውስጥ የሚገኘው ፍሉድ ዊዝን ዘ ሴል የሚገኘው ፍሉድ ኢንትራሴሉላር ፍሉድ ይባላል። 28 ሊትር ይዟል ማለት ነው። ግን ከ28
ከዚህ ከሴል ውጭ ያለ ፍሉድ ግን ይሄ አንድ አለ። እዚህ ጋር የሞላው ፍሉድ ኢንተርስቲሻል ፍሉድ ይባላል። እዚህ ጋር ያለው ፍሉድ ደግሞ ብለድ ፕላዝማ ይባላል። ስለዚህ ብለድ ቪዝል ላይ ያለና አውትሳይድ ዘሴል ያለ ፍሉድ በአጠቃላይ ኤክስትራሴሉላር ፍሉድ ይባላል። ይሄንና ይሄን ጨምራለሁ። ስለዚህ ቢትዩንስ ቱ ዘሴል ኢንተርሴሉላር ማለት ቢትዩን ሴልስ መካከል ያለ ፍሉድ ይሄ የተሞላ ፍሉድ ይሄ ኢንተርስቲሻል ፍሉድ ምን ነው? ብለድ ካፒላሪ ያለ በአጠቃላይ ኤክስትራሴሉላር ፍሉድ ነው። ዊዝን ዘሴል ያለው ደግሞ ኢንተርሴሉላር ፍሉድ ነው ማለት ነው። ስለዚህ ይሄን ይመስላል። እንዲሁ ሞር ለማብራራት ያህል አሁን ለምሳሌ ይሄ ፕላዝማ ነው ካልነ ይሄ ካፒላሪ ነው ማለት ነው። ስለዚህ ይሄ ካፒላሪ ሜምብሬን ነው ማለት ነው። ከካፒላሪ ውጭ ደግሞ ባዶ ቦታ አለ ብለናል። ያ ኢንተርስቲሻል ፍሉድ ነው ብለናል። 10.5 ይዛል፣ ይሄኛው 3.5 ይዛል። ስለዚህ በፕላዝማ ወይም በደም ቪዝል እና በብለድ ቪዝል እና በአውትሳይድ ዘሴል ያለው ኢንተርስቲሻል ፍሉድ መካከል ያለው አንድ ካፒላሪ ሜምብሬን ነው የሚለያያቸው። ግን ኤክስቼንጅ አለ ማቴሪያል ኤኒ ፍሉድ from this external area to the blood plasma either to blood plasma ወደ interstitial fluid ይላል። ሌላው እዚህ ጋር ደግሞ ምን አለ? ሴል አለ። ሴሉን ከአውትሳይድ ዘሴል ጋር ከቦት የሚገኝ ሴል ሜምብሬን አለ። ሴል ሜምብሬኑ ደግሞ ሴሉን ከአውትሳይድ ዘሴል ጋር እና ከካፒላሪ ጋር ለይቶት ይገኛል። ስለዚህ ከሴል ሜምብሬን እና ይሄ ኢንትራሴሉላር ፍሉድ 28% ነው። ሴል ሜምብሬኑ በሴል እና ከሴል ውጭ ባለ ሴል ውስጥ ያለ ኮንተንት እና አውትሳይድ ዘ ሴል ያለ ኮንቴንት ኤክስቼንጅ ያደርጋል። እንደምታዩት ይሄን ይመስላል ማለት ነው። ምክንያቱም ዲፈረንስ ስለሚኖር በኢንትራሴሉላር ፍሉድ እና በኤክስትራሴሉላር ፍሉድ መካከል አማውንት ዲፈረንስ ስላለ ከአንዱ ወደ አንዱ ፍሰት ይኖራል ማለት ነው። ስለዚህ ቶታል ቦዲ ዋተር 60% ኦፍ ቦዲ ዌት ሲይዝ ኢንትራሴሉላሩ 40% ኦፍ ቦዲ ዌት ይዛል፣ ኤክስትራሴሉላሩ ደግሞ 20% ይዛል። ከ20% ኤክስትራሴሉላር ኮምፓርትመንት ደግሞ ኢንተርስቲሻል ፍሉድ፣ ፕላዝማ እና ትራንስሴሉላር ፍሉድ የሚባሉት እነዚህ ሶስቶቹ ኤክስትራ ሴሉላር ፍሉድ ተብለው ይጠራሉ፣ 20% ይዛሉ። ስለዚህ 20/40/60 የሚባል ለዛ ነው። ቦዲ ዌይቱ 60 ነው፣ 20% ኤክስትራ ነው፣ 40% ደግሞ ኢንትራሴሉላር ፍሉድ ነው ማለት ነው። እንደምታዩት አሁን ቅድም እንዳልኩትኝ ይሄ ብለድ ቪዝል ነው፣ ካፒላሪ ነው፣ በውስጡ ፕላዝማ አለ። ይሄኛው ደግሞ ኢንተርስቲሻል ፍሉድ ነው። አውትሳይድ ዘ ሴል ያለ ፍሉድ ኢንተርስቲሻል ፍሉድ ይባላል። ይሄ ኢንተርስቲሻል ፍሉድ እና ይሄ ብለድ በአጠቃላይ ይሄ ኤክስትራ ሴሉላር ፍሉድ ይባላል። ይሄ ኤንቫይሮንመንት ነው። ይሄ ሁሉ ሰማያዊ ነው የሚታየን በሙሉ ኤክስትራ ሴሉላር ፍሉድ ነው የሚባለው። ሌላው ይሄና ይሄ ሴል ነው። ይሄኛው ሴል ነው እንደምታ ይሄ ኒኩለስ ነው። ይሄ ሴል ሜምብሬን ነው። በሴል ሜምብሬን እና በኒኩለስ መካከል ያለ ፍሉድ አለ። ይሄ ፍሉድ ደግሞ ኢንትራ ሴሉላር ፍሉድ ነው ያለው ነው። ዊዝን ዘ ሴል ያለ ፍሉድ ኢንትራሴሉላር ፍሉድ ይባላል። አጠቃላይ ዘ ሆል ቦዲ ፍሉድ ይባላል። ቦዲ ፍሉድ ይባላል ማለት ነው። ይሄን ይመስላል። ስለዚህ ትራንስሴሉላር ፍሉድ ምንድነው ካልነ ኢትስ ስፔሻል ታይፕ ኦፍ ኤክስትራሴሉላር ፍሉድ። እንግዲህ ከኢንተርስቲሻል እና ከብለድ ፕላዝማ የተለየ ፍሉድ ነው። ከአንድ እስከ 3% 1-3% ኦፍ ቦዲ ዌይት ይይዛል። እንግዲህ ትራንስሴሉላር ፍሉድ ብለን የምንጠራቸው እነ ሰረብሮ ስፓይናል ፍሉድ፣ አኪዩስ ሲመር ኤንድ ቪትረስ ሲመር ኦፍ ዘ አይን ላይ ከፊት ላይ ከፊት የሚገኘው አኪዩስ አለ፣ ከኋላ የሚገኘው ቪትረስ ሲመር አለ፣ ከሌንስ በኋላ። እነዚህ ፍሉዶች ከኤክስትራ ሴሉላር ፍሉድ የሚመደቡት ሰክሬሽን ኦፍ ዳይጀስቲቭ ትራክት ኤንድ አሶሺየትድ ኦርጋንስ ላይክ ሳሊቫ፣ ባይ፣ ፓንክራቲክ ጁስ፣ እነዚህ በሙሉ ትራንስሴሉላር ፍሉድ ይባላሉ። ሬናል ቲዩብላር ፍሉድ ኤንድ ብላደር ዩሪን፣ እነዚህም ትራንስሴሉላር ፍሉድ ናቸው። ሳይኖቪያል ፍሉድ ጆይንት ላይ የሚገኘው ፍሉድ ነው። ስዊት ላበት፣ እነዚህ ሁሉ ትራንስሴሉላር ፍሉድ ተብለው ይጠራሉ። ከኤክስተርናል ነው ከኤክስትራሴሉላር ፍሉድ ነው የሚመደቡት ማለት ነው። ከኤክስትራሴሉላር ፍሉድ ይመደባሉ ማለት ነው። ስለዚህ ኤክስትራሴሉላር ፍሉድ ኮምፓርትመንት ስንል ኤክስትራሴሉላር ፍሉድ ምንድን ነው ስንል ኢት ኮንቴይንስ አን ኦፕቲመም አማውንት ኦፍ ኒውትረንትስ፣ ጋዝስ፣ ሆርሞንስ፣ ኢንዛይምስ፣ ዋተር፣ ኤሌክትሮላይት ኒድድ ባይ ዘ ሴልስ ቱ ሜንቴን ላይፍ፣ ህይወትን ሜንቴን ለማድረግ ላይፍን ሜንቴን ለማድረግ የሚያስፈልገው ሴሎች የሚያስፈልጋቸውን ኮንቴንት እና አሁን ጠራናቸው እንደ ኒውትረንት፣ ጋዝ፣ ሆርሞን፣ ኤንዛይም፣ ዋተር፣ ኤሌክትሮላይትን የያዘ ክፍል ኤክስትራሴሉላር ፍሉድ ኮምፓርትመንት እንለዋለን። ስለዚህ ዚስ ኤክስትራሴሉላር ፍሉድ ኢዝ ኢን ኮንስታንት ሞሽን ስራውት ዘ ቦዲ ሶ ኦል ሴልስ ሊቭ ኢን ኢሴንሻሊ ዘ ሴም ኢንቫይሮንመንት። ሁሉም ሴሎች
እንግዲህ ክስታሲራል ፍሉድ ከእግር እስከ ራስ ተመሳሳይ ስለሆነ ዘሴም ሴሎቹ የትኛውን ቦታ ላይ ቢገኙ ዘሴም ኢንቫይሮንመንት ነው የሚኖራቸው ማለት ነው። ሶ ሴልስ አር ባዝድ ዊዝ ኤክስትራ ሴሉላር ፍሉድ፣ እያንዳንዱ ሴል የት ውስጥ ነው የሚገኙት? ኤክስትራ ሴሉላር ፍሉድ ላይ ነው የሚገኙት። ስለዚህ ላይክ በውሃ የሆነ በባዞ ውሃ ቢኖር እና የሆነ ጠጠር ወይም ብዮች ብናስገባ ልክ ጠጠሮቹ ወይም ብዮቹ እነሱ እንደ ሴል አድርገን ብናያቸው ባልዲው ያለው ውሃ ላይ ብናስገባው ልክ ከብዮቹ ወይም ከጠጠሮቹ ውጭ ያለው ኢንቫይሮንመንት የኤክስትራ ሴሉላር ፍሉድ ነው ያለው። እነዛ ሴሎች ናቸው ባዝዱ ነው ታጥበዋል እንደማለት። ስለዚህ ሴልስ አር ካምፓብል ኦፍ ሊቪንግ ፐርፎርሚንግ ዜር ስፔሻል ፋንክሽን አስ ሎንግ አስ ፕሮፐር ኮንሰንትሬሽን ኦፍ ኤክስትራ ሴሉላር ፍሉድ። ኤክስትራ ሴሉላር ፍሉድ ያለው ኮንሰንትሬሽን እስካልተዛባ ድረስ በበሽታ ሊሆን ይችላል፣ በሆነ ሚንስ ዲዞርብት እስካልሆነ እስካልተጎዳ ድረስ ሴሎቹ በትክክል ስራቸው መስራት ይችላሉ። ዘ ሴም ኢንቫይሮንመንት ነው የሚኖራቸው። ከዛ ውጭ ግን በሆነ ምክንያት አማውንት ከተጎዳ ግን ሰውነታችን ሪያክሽን ፈጥሮ ሜንቴን ለማድረግ ሆሞስታሲሱን ለማስጠበቅ ይሞክራል። ከሞከረ ዛስ ኦኬ፣ ካልሞከረ ካልቻለ ግን በሽታ ዲዚዝ ቢባለው ሬዝ ያደርጋል ነው። ስለዚህ እንግዲህ ኤክስትራ ሴሉላር ፍሉድ የሚባለው በቃ ሙቭ ያደርጋል ፍሉዱ ከኤክስትራ ሴሉላር ፍሉድ ወደ ተለያየ ወደ ሴል ሊሆን ይችላል ወደ ተለያየ እንትን ስትራክቸር ሙቭ ያደርጋል ማለት ነው። ሶ ኤክስትራ ሴሉላር ፍሉድ ብንለው ካሁን በኋላ ኤክስትራ ሴሉላር ፍሉድ ማለት ኢንተርናል ኢንቫይሮንመንት ኦፍ ዘ ቦዲ እንደማለት ነው። የኢንተርናል ኢንቫይሮንመንት ብለን የምንጠራው ዊዝን ዘ ሴል ያለውን ኢንቫይሮንመንት ሳይሆን አውትሳይድ ዘ ሴል ያለውን ኢንቫይሮንመንት ወይም ደግሞ ኤክስትራ ሴሉላር ፍሉድን ነው ኢንተርናል ኢንቫይሮንመንት ለምንጠራው ካሁን በኋላ ይህን መያዝ ይጠበቃል። ሶ እንግዲህ ኢንትራ ሴሉላር ፍሉድ ምንለው ዊዝን ዘ ሴል ያለ ፍሉድ ነው። ዋተር አለ፣ ሃይ ኢን ፖታሽየም፣ ሃይ ኢን ፎስፌት፣ ሃይ ማግኒዥየም፣ ፕሮቲን፣ ኒውትረንት፣ ጋዝስ፣ ሆርሞንን ይዟል። ኤክስትራ ሴሉላር ፍሉድ የሚባለው ደግሞ ዋተርን ይዟል፣ ሃይ ሶዲየም፣ የኛው ሃይ ፖታሽየም ነበር፣ የኛው ደግሞ ሃይ ሶዲየም፣ ካልሽየም፣ ማነው ክሎሪን፣ ካልሽየም እና ባይካርቦኔትን ይዟል። ኒውትረንትን፣ ጋዝስ፣ ኦክሲጅን፣ ካርቦን ዳይኦክሳይድ፣ ሆርሞን እና ኢንዛይምን ይዟል ማለት ነው። ሶ ስፔሻል መካኒዝምስ ፎር ትራንስፖርቲንግ አዮንስ ስሩ ዘ ሴል ሜምብሬን ሜንቴን ዘ አዮን ኮንሰንትሬሽን ዲፈረንስ ቢትዊን ኤክስትራሴሉላር ኤንድ ኢንትራሴሉላር ፍሉድ። ስለዚህ በኤክስትራሴሉላር ፍሉድ እና በኢንትራሴሉላር ፍሉድ መካከል የአዮን ኮንሰንትሬሽን ልዩነት መምጣቱ ከአንዱ ቦታ ወደ ሌላ ቦታ ትራንስፖርት ኢኒሼት እንዲደረግ ምክንያት ይሆናል። ለምሳሌ የሆነ ኮንቴንት ኢንትራሴሉላር ላይ ቢያንስ ከኤክስትራ ሴራ ወደ ኢንትራሴሉላር ሙቭመንት ይኖራል፣ ከውጭ ቢያንስ ከኢንትራ ወደ ኤክስትራ ሙቭመንት ይኖራል። ይሄን ይመስላል። ሶ ኖርማል ቫሊውስ ኦፍ ኤክስትራሴሉላር ፍሉድ ኤንድ ኢንትራሴሉላር ፍሉድ ስናይ ኤክስትራሴሉላር ፍሉድ እንግዲህ ሶዲየም 142 ሚሊ ፐር ሊትር፣ ፖታሽየም 4 ሚሊ ፐር ሊትር፣ ኢንትራሴሉላር ደግሞ 140 ሶዲየም 10 ካልሽየም ኤክስትራ ላይ 2.4 ኢንትራ ላይ 0.001 ማግኒዥየም 1.2 ኢንትራ ላይ 58 ክሎሪን ኤክስትራ ላይ 103 ኢንትራ ላይ 4 ባይካርቦኔት አዮን 28 ኢንትራ ላይ ኤክስትራ ላይ 10 ኢንትራ ላይ ፎስፌት 4 ኤክስትራ ላይ 75 ኢንትራ ላይ SO4 1 ኤክስትራ ላይ 2 ኢንትራ ላይ ግሉኮስ 90 ኤክስትራ ላይ 0 to 20 ኢንትራ ላይ አሚኖ አሲድ 30 ኤክስትራ ላይ 200 ኢንትራ ሴሉላር ላይ ኮሌስትሮል ፎስፎሊፒድ እና ኒውትራል ፋት 0.5 ኤክስትራ ሴሉላር ፍሉድ ላይ 2 እስከ 95 ኢንትራ ሴሉላር ፍሉድ ላይ እያልን እንደምታዩት ፕሮቲን 7.4 አሚን ፒኤች 7.4 ኤክስትራ ላይ 7 ኢንትራ ላይ ፕሮቲንስ 2 ኤክስትራ ላይ 16 ኢንትራ ላይ። ስለዚህ እንደዚህ አይነት ዲፈረንስ ይኖራቸዋል ማለት ነው። ስለዚህ ለምሳሌ ሶዲየም 142 ኤክስትራ ላይ 142 መኖር አለበት፣ ዊዝ ሬንጅ ካልሆነ ዲፈረንስ መኖር የለበትም። ኢንትራ ላይ ደግሞ 10 መሆን አለበት ማለት ነው። ስለዚህ ይሄ በኢንትራ እና በኤክስትራ መካከል የአዮን ዲፈረንስ ይኖራል ማለት ነው። ስለዚህ ኤክስትራ ሴሉላር ፍሉድ ኤንድ ኢንትራ ሴሉላር ፍሉድ ዲፈር ስትሪክትሊ ኢን ተርምስ ኦፍ ዜር ኤሌክትሮላይት ኮምፖዚሽን፣ ከኤሌክትሮላይት አንጻር ዲፈረንስ አለ። እንደምታዩት በኢንትራ ሴሉላር እና በኤክስትራ ሴሉላር መካከል ዲፈረንስ አለ።
ከኤሌክትሮላይት ኮምፖዚሽን አንጻር ማለት ነው። በት ፍሉድ ኮምፓርትመንት ሶሊድ ኮንሰንትሬሽን ወይም ኦስሞላሪቲ አር ኖርማል ኢኳል ቢትዊን ኤክስትራሴሉላር ፍሉድ ኤንድ ኢንትራሴሉላር ፍሉድ ኖ ኦስሞቲክ ዲፈረንስ ቢትዊን ኢንትራ ኤንድ ኤክስትራሴሉላር ፍሉድ። በኤክስትራሴሉላር ፍሉድ እና በኢንትራሴሉላር ፍሉድ በኤክስትራ እና በኢንትራሴሉላር ፍሉድ ኮምፓርትመንት ወይም ኢንቫይሮንመንት ላይ ሶሊድ ኮንሰንትሬሽን ወይም ኦስሞላሪቲ ዲፈረንስ የለም፣ ግን የኤሌክትሮላይት ኮምፖዚሽን ዲፈረንስ ግን አለ ነው የሚላችሁ። ስለዚህ ኤክስትራሴሉላር ፍሉድ የምንላቸው እንግዲህ ቅድም እንዳለው ብለድ ፕላዝማ አለ፣ ኢንተርስቲሻል ፍሉድ አለ፣ ሊምፋ አለ። ስለዚህ እነዚህ ሶስቶቹ ተመሳሳይ ናቸው። ሶስቶቹ ማለት በኮንቴንት ደረጃ ሲሚላር ናቸው፣ ግን ልዩነቱ ምንድን ነው? ብለድ ፕላዝማ፣ ኢንተርስቲሻል ፍሉድ እና ሊምፍ የምንላቸው ከተለያየ ቦታ የተለያየ እንትን አላማ ነው ያላቸው፣ ግን ኮምፖዚሽናቸውን ስናይ ተመሳሳይ ነው። ኤክሴፕት ብለድ ፕላዝማ ላይ ፕሮቲን ከመብዛቱ ይልቅ ከሶስቱ ተመሳሳይ ሆነው፣ ብለድ ፕላዝማ ላይ ግን በፕሮቲን ኮንቴንቱ ከሶስታቸው እሱ ጨመር ይላል ማለት። ሀይ ፕሮቲን ኢን ፕላዝማ ከመኖሩ ውጭ ሌላው ነገር በሙሉ ሲሚላር ኮምፖዚሽን ነው ያላቸው፣ ሶስቱ ሲሚላር ኮምፖዚሽን ነው ያላቸው። ስለዚህ ይህን ይመስላል። ሌላው ቦዲ ፍሉድስ ኮንቴን ኢኳል አማውንት ኦፍ ካታዮንስ ኤንድ አናዮንስ ቢኮዝ ኦፍ ፖዘቲቭ ቻርጅ ኤንድ ኔጌቲቭ ቻርጅ። በኔጌቲቭ ፖዘቲቭ ቻርጅ ኢኳሊቲ ስላለ በካታዮን እና አናዮኑ ኢኳል አማውንት ነው ቦዲ ፍሉዱ ካታዮኖችን አናዮችን ኢኳሊን የያዘው ማለት ነው። እና ለምሳሌ ሜጀር ካታዮኖች አሉ፣ ሜጀር አናዮኖች አሉ። ካታዮን ማለት ፕላስ ሳይን ያላቸው ናቸው፣ ፖዘቲቮች ናቸው። ካታዮንስ የምንላቸው ለምሳሌ ኤክስትራሴሉላር ፍሉድ ሶዲየም ነው ካታዮን፣ ኢንትራሴሉላር ፍሉድ ደግሞ ፖታሽየም ነው ሜጀር የሚባለው ነው። ሜጀር አናዮን ደግሞ ኢንትራሴሉላር ፍሉድ ፕሮቲን እና ፎስፌት ነው። ኤክስትራሴሉላር ፍሉድ ላይ ደግሞ ክሎሪን እና ኤች ሲ ኦ ስሪ ሆነው ነው። ስለዚህ ይሄ ነው ካታዮን እና አናዮን ያላቸውን ዲፈረንስ ለማሳየት ነው። ስለዚህ ሄሞስታሲስ የምንለው እንግዲህ ሄሞስታሲስ ስንል ሄሞስታሲስ ዘ ሜንቴናንስ ኦፍ ኒርሊ ኮንስታንት ኮንዲሽንስ ኢን ኢንተርናል ኢንቫይሮንመንት። ስለዚህ ሄሞስታሲስ የምንለው ኒርሊ ኮንስታንት ኮንዲሽን ማለት ኦልሞስት ሲሚላር የሆነ ኮምፖዚሽን ወይ ሲሚላር ኢንቫይሮንመንት የማስጠበቅ ሂደት ሄሞስታሲስ ይባላል። ስለዚህ ኢንተርናል ኢንቫይሮንመንት ስንል ካሁን በኋላ ማለት ነው ኤክስትራ ሴሉላር ፍሉድ ነው ማለት። ስለዚህ ኤክስትራ ሴሉላር ፍሉድ ያለው ኮንቴንት ሶዲየም ሊሆን ይችላል፣ ዋት ኤቨር ያለው ኮንቴንት ዋተር ጋዝ ሊሆን ይችላል። ኢንቫይሮንመንቱ የማስጠበቅ ሚኒማል ዲፈረንስ ካልሆነ በስተቀር የማስጠበቅ ሂደት ነው ሄሞስታሲስ የምንለው ማለት ነው። በት ዚስ ዳዝ ኖት ሚን ዳት ኢት ኢዝ ኮምፖዚሽን አር አብሶሉትሊ አንቼንጅ። ያ ማለት ግን በተወሰነ ደረጃ ዲፈረንስ አይኖርም ማለት አይደለም ነው። ሶ ቦዝ ኤክስተርናል ኤንድ ኢንተርናል ፋክተርስ ኮንቲኒውስሊ ትሪትን ቱ ዲዝርፕት ሄሞስታሲስ። ስለዚህ ኤክስተርናል የምንላቸው ከሰውነታቸው ውጭ አሉ ሊሆን ይችላል። ኢንተርናል ፋክተር ዊዝን ዘ ቦዲ ኦርጋኖች ችግር መኖር ሊሆን ይችላል። ኮንቲኒውስሊ ትሪትን ቱ ዲስሩፕት ሆሞስታሲስ፣ ሆሞስታሲስን ዲስሩፕት ሊያደርጉ የሚችሉ ስጋቶች ናቸው። ስለዚህ ኢንተርናል ፋክተር ኢንተርናል ቼንጅ ካለ ወይም ኤክስተርናል ቼንጅ ካለ እንትኑ ሆሞስታሲሱ ሊዛባ ይችላል። ለምሳሌ አንድ ሰው ብዙ ፍሉድ ቢፈሰው ብዙ ደም ቢፈሰው ኤክስተርናሊ ችግር ያኖረ ማለት ነው። ብዙ ደም ሲፈስ ደግሞ ኢንተርናሊ ኦርጋኑ ይጎዳል። ኢንተርናሊ ኤክስተርናሊ ደም ፈሰው ማለት ኤክስትራሴሉላር ፍሉዱ ቀነሰ ማለት ነው። ስለዚህ የደም አማውንቱ ይቀንሳል፣ ያው ችግር ኖረ ማለት ነው። ስለዚህ ያ ነው ኢንተርናል የምንለው ኦርጋኖቹ ሲታመሙ ምናምን የሚኖረው ቼንጅ ነው። ኤክስተርናል የምንለው ደግሞ ከውጭ ለምሳሌ ሙቀት መጨመር መቀነስ ውጭ ላይ ያለ ነው። ስለዚህ ይህን ይመስላል። ስለዚህ ሄሞስታሲስ ሜንቴኒንግ ባላንስ ኪፒንግ ኤ ኮንስታንት ኢንተርናል ኢንቫይሮንመንት ኢን አን ኦርጋኒዝም ዊዝ ናሮ ቶለራንስ ሬንጅ። ስለዚህ ኢንተርናል ኢንቫይሮንመንት ሲል ኤክስትራሴሉላር ፍሉድን ኮንስታንት የማድረግ ሂደት ዊዝ ቶለራንስ ሬንጅ ማለት መቼም ሶዲ 142 ከሆነ ኤክስተርናሊ ላይ ኤክስትራሴሉላር ፍሉድ ላይ የአንድ ቁጥር ምናምን መቀነስ ወይም 0.5 መቀነስ ችግር ሊያመጣ ይችላል። ወዲያውም ኢዚሊ ዊዝ ሰከንድ ከቨር የሚደረግ ሊሆን ይችላል። ግን በጣም ከቀነሰ ግን አሁንም ስቲል ሰውነታችን ሄሞስታሲስ ማለት ሲቀንስ መጨመር ሲጨምር የሚቀንስ ባላንሱን ማስጠበቅ ነው።
ያም ካልሆነ ግን ወደ ዲዚዝ እናመራለን ማለት። ስለዚህ ቀጣዮችን በቀጣይ ቪዲዮ ብናይ ነው የሚሻለው። ስለዚህ እዚህ ሆሞስታሲስ ላይ ኔክስት እንቀጥል ነው የተሻለ የሚሆነው ፓርት ፎርም ማለት ነው። ስለዚህ ውድ አድማጮቻችን ይህን ይመስላል። እንግዲህ ይህ ቪዲዮ ለተለያየ ማህበረሰብ ተደራሽ እንዲሆን ሼር፣ ላይክ፣ ኮመንት፣ ሰብስክራይብ ማድረጋችሁ እንዳትረሱ። አዲስ ከሆናችሁ ሰብስክራይብ በማድረግ የቻናሉ አባል መሆን ትችላላችሁ። እንዲሁም የኖቲፊኬሽን ደውላን በመጫን በምንለቅበት ጊዜ ኖቲፋይ እንዲያደርጋችሁ ማድረግ ትችላላችሁ። ፕላስ ዘ ሴም ፔጅ መሆን እንድንችል ፊዚዮ መሆን ይችላል። ሌላም ኮርሶች ያለፏችሁ ካሉ ከስር በተወሰነ ደረጃ እያስቀመጥንላችሁ ነው። ወደ ታች ስክሮል አድርጋችሁ ሊንኩን ክሊክ አድርጋችሁ በመግባት ማየት ትችላላችሁ። ፍላጎታችሁ እዛም በላይ የተለያዩ ኮርሶችን ማግኘት ከሆነ ደግሞ አልዝ አካደሚ የሚለውን ክሊክ አድርጎ በመግባት ቪዲዮስ የሚለው ሴክሽን ላይ ከ510 በላይ ቪዲዮዎች ከረንት ይገኛሉ። ሼር ማድረግን ማየትም ትችላላችሁ ማለት ነው። በእውነቱ ስላዳመጣችሁ ከልብ እያመሰገን በሌላ ቪዲዮ እስክንገናኝ በሰላም ቆዩልን።